ሰላም የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ9ኛ ክፍል ሂስትሪ ዩኒት 4 ሜዲቫል ዩሮፕ ኤንድ ዘ ዴቨሎፕመንት ኦፍ ኤርሊ ካፒታሊዝም የሚለው ቶፒካችን ነው። በዚህ ቪዲዮ እንግዲህ የዚህን ዩኒት ሁለተኛ ክፍል ይዤላችሁ የቀረብኩት በባለፈው በፓርት 1 ሜዲቫል ዩሮፕ የሚለውን ቶፒክ አይተን ነበር ማለት ነው። and today we will discuss about development of early capitalism በሚል ቶፒክ ዙሪያ የምንማማር ነው የሚሆነው ማለት ነው። በባለፈው ክላስ የምታስታውሱ ከሆነ ለምሳሌ በሜዲቫል ዩሮፕ ላይ ዳርክ ኤጅ የሚል አለ፣ the Byzantine Empire የሚል አለ፣ the European ፊውዳል ሶሳይቲ የሚል ነገር ለማየት ሞክረን ነበረ። አሁንም ከዛ በተጨማሪ ደግሞ the relationship between the Ottoman Turkish and European የሚል ነገር አይተን ነበረ። በአጭሩ ሜዲቫል ዩሮፕ የምንለው ከ500 እስከ 1500 ያለውን ዘመን ነበር ለማየት የሞከርነው። በዛሬው ዕለት ደግሞ ዴቨሎፕመንት ኦፍ ኤርሊ ካፒታሊዝም የሚለው ከ1500 እስከ 1700 ያለውን ታሪክ የምናይበት ክፍል ነው የሚሆነው ማለት ነው። እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ ሰብስክራይብ በማድረግ ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። ጋይስ ፓርት 2 እንግዲህ ዴቨሎፕመንት ኦፍ ኤርሊ ካፒታሊዝም ነው የሚለው። በዋናነት ይህ ዘመን ማለት ከ1500 እስከ 1700 ዓመተ ምህረት በአውሮፓውያን ላይ ወይም በውስጥ ዩሮፕ ላይ ምን እንደተካሄደ የምናወራበት ክፍል ነው። ኤርሊ ካፒታሊዝም took shape in the West Europe or Western Europe in the period between 1580 and 1780 እንደነገርኳችሁ እንግዲህ ከ1500 እስከ 1700 ዓመተ ምህረት ያለውን ታሪክ ስፔሻሊ የዌስተርን ዩሮፕን ታሪክ የምናወራበት ቶፒካችን ነው ማለት ነው። The transition from the feudal middle age of the early capitalism in the Europe was slow and actually made between the 14th and the 16th century. Look, the transition from the feudal middle age to the early capitalism in the Europe was slow and actually made between the 14th and 16th century. በዋናነት ከ14ኛው እና በ16ኛው መቶ ክፍለ ዘመን እዚህ ጋር 14ኛው ስንል በ14 ምናምን እያልን አይደለም። 14ኛው መቶ ክፍለ ዘመን ስንል በ13 ምናምን እያልን ነው። ለምሳሌ እዚህ ጋር 1500 ማለት ኦልሞስት 16ኛው ክፍለ ዘመን ማለት ነው። ከ16ኛው እስከ 18ኛው መቶ ክፍለ ዘመን እያልን ነው። ኦኬ ስለዚህ እሱን ነገር ማወቅ መቻል አለባችሁ ማለት ነው። ስለዚህ ስሎው እንደሆነ ይነግረናል ማለት ነው። በዋናነት በ14ኛው እና በ16ኛው መቶ ክፍለ ዘመን አካባቢ እንደነበረ ነው የሚያመላክተው። Among the new developments that gave rise to the early capitalism were the revival of a long distance trade, emergence of early capitalist relation, the beginning of exploration and discovery, the Renaissance and Reformation. Look, አሁን በዚህ ዘመን ያ ማለት ከ1500 እስከ 1700 ባለው የአውሮፓ ዘመን ምን እንደተከሰተ ነው እዚህ ጋር የሚያመላክተው። የሎንግ ዲስታንስ ትሬድ ወይም የረጅም ርቀት ንግድ መስፋፋት አለ። ካፒታሊስት የሚባለው የኢኮኖሚክ ጽንሰ ሐሳብ የተመሰረተው በዚህ ዘመን ነው። and exploration and discovery አዳዲስ ቦታዎች መጠናት የጀመሩት በዚህ ዘመን ነው። ኦኬ ያ ማለት ብዙ የማይታወቁ ቦታዎች ነበሩ። እነሱ ቦታዎች መጠናት የጀመሩት በዚህ ዘመን ነው። ሪነሳንስ ኤንድ ሪፎርሜሽን ያ ማለት ተሐድሶ የምንለው እዚህ ጋር ተሐድሶ የምንለውና ሪፎርሜሽን ደግሞ የሃይማኖታዊ ለውጥ የሚባል ነገር አለ። ስለዚህ እነዚህ ነገሮች በዚህ ዘመን የተካሄዱ ናቸው። በዋናነት በስንት ዓመት በ200 ዓመታት ውስጥ ማለት ነው። ከ1500 እስከ 1700 ማለት ነው። እያንዳንዳቸውን ኢንዲቴል የምናይ ነው የሚሆነው። ስለዚህ መጀመሪያ ላይ የምናገኘው ኤክስፕሎሬሽን ኤንድ ዲስከቨሪስ የሚል ነገር ይሆናል። ኤክስፕሎሬሽን ዲስከቨሪ እንግዲህ አሰሳ ነው ወይም አዳዲስ ቦታዎችን የማግኘት ስራ ወይም የአሳሾች የተነሱበት ጊዜ ማለት ነው። ስለዚህ እሱን እናያለን። during the middle age the geographical knowledge of the European was limited to Europe, North Africa and West Asia. እንግዲህ በመካከለኛው ዓመት የምንለው ወይም the middle age በምንለው ዘመን አውሮፓውያን ስለ ጂኦግራፊካል ኒዮሎጂ ወይም አጠቃላይ ስለ መሬት ያላቸው እውቀት በዛው በአውሮፓ ምድር በኖርዝ አፍሪካ እና በዌስት ኤዥያ የተወሰነ ነበረ ወይም ሊሚት የተደረገ ነበረ። but in the 15th century they discovered a new region in Africa and Far East and the American. look በ15ኛው መቶ ክፍለ ዘመን አካባቢ እንግዲህ ምን ማድረግ ጀመሩ? ከሰሜን አፍሪካ ከአሁንም ከምዕራብ ኤዥያ እና ከአውሮፓ ምድር ወጥተው
አዳዲስ የአፍሪካ ቦታዎችን ማጥናት ጀመሩ። ወደ ሩቅ ምስራቅም እየሄዱ ማጥናት ጀመሩ። including አሜሪካንም ጨምረው ማጥናት ጀመሩ ይለናል ማለት ነው። The factor that encouraged exploration discovery were Europeans' interest in long distance trade and their tastes for luxury goods of the Far East. Look, አሁን እንግዲህ ለምንድን ነው ማሰስ የጀመሩት? አዳዲስ ቦታዎችን መፈለግ ያስፈለገበት ምክንያት ምንድን ነው ስንል the first reason is they have an interest on the long distance trade. ይሄ በረጅም ርቀት ንግድ ላይ ከፍተኛ የሆነ ፍላጎት አደረባቸው። ኦኬ ከዛ በተጨማሪ ሌክዠሪ ጉድ የሚባሉት አሉ የቅንጦት እቃዎች የሚባሉት ነገር እነሱን ወደ ፋር ኢስት መነገድ ወይም ኤክስቼንጅ ማድረግ ይፈልጋሉ ማለት ነው። this is the reason why they are encouraged for exploration and discovery. Since the old routes to the Far East were blocked by the Ottoman Turkish, Europeans began to look for a new sea routes. ከዚህ ላይ አስተውሉ። በባለፈው ፓርቷን ላይ ኦቶማን ተርኪ የሚባለውን ግዛት ስናይ አብዛኛውን የአውሮፓ ክፍሎች ሳይቀር መያዝ ጀምሮ ነበረ ማለት ነው። በጣም ሰፊ ግዛት እንደነበረው አይተናል። ከዛ በተጨማሪ አውሮፓዎች ወደ ኤዥያ ይነግዱ ነበርና ያን የንግድ መስመር ሳይቀር ቱርኪዎች ተቆጣጥረውት ነበር ወይም ተርክሽ ምንለው ማለት ነው ቱርኮች። ስለዚህ በዛ ምክንያት ብሎክ ስለተደረገ አውሮፓዎች ምን አደረጉ? ሌላ ኒው ሲ ሩትስ ወይም ሌላ የባህር የንግድ ወደብ መፈለግ ጀመሩ ማለት ነው ወይም ጀመሩ። They were also interested in the geographical knowledge. New invention like the compass, better ship and maps made difficult voyage possible. Look, አሁን ደግሞ ከዛ በተጨማሪ ምን አደረጉ? የጂኦግራፊካል ዕውቀታቸው እየጨመረ መጣ ወይም ፍላጎታቸውም እየጨመረ መጣ። ከዛ በተጨማሪ አዳዲስ ለአሳሳ የሚያገለግሉ መሳሪያዎችን ላይክ እንደ ኮምፓስ እንደ በጣም አሪፍ የሚባሉ ሺፕ ወይም መርከቦች ዘመናዊ የሚባሉ ማፖችን እነሱን በኢንቨንት በማድረግ ወይም በማዘጋጀት ከባድ የሚባሉ ጉዞዎችን ማድረግ ጀመሩ ይለናል። ፕሪንሰስ ሄንሪ the navigator okay, Prince Henry the Navigator 1394 up to 1460 of the Portugal and Queen Isabella 1451 up to 1504 of the Spain supported the voyage of the explorer. Look, እንግዲህ ፕሪንስ ወይም ንጉስ ሄነሪ የሚባለው የፖርቹጋሉ ልዑል ማለት ነው። ከዛ በተጨማሪ ደግሞ ኪዩን ኤልዛቤላ የምትባለው የስፔኗ ንግስት እንደዚህ አይነት ኤክስፕሎሬሽኖችን ሰፖርት ያደርጉ እንደነበረ ያመለክታል ማለት ነው። In the 15th and 16th century, Spain and Portugal were the leader in the voyage of the exploration and discovery. ኦኬ ስለዚህ ሌደሮች እነማን ናቸው ካል በኤክስፕሎሬሽን ዲስከቨሪ ሌደሮች እነማን ናቸው ካል ስፔን እና ፖርቹጋል ናቸው ጋይስ። So here the Portuguese explorer Vasco da Gama discovered the new sea routes in India and the Far East in 1498. እንግዲህ የፖርቹጋሉ ኤክስፕሎረር ወይም አሳሽ ቫስኮ ዳ ጋማ የሚባለው አሳሽ አዲስ ሲ ሩት ማግኘት ችሏል ወደ ኢንዲያ የሚወስድ ማለት ነው። The Italian explorer Christopher Columbus discovered the America in 1492. እንግዲህ ክሪስቶፈር ኮሎምበስ ደግሞ ማንን አጠና ይላል? አሜሪካን አጠና ይላል። ነገር ግን አንዳንድ መጽሐፎች አሜሪካን ያጠናት አሜሪኮ ቬስፑሲ የሚባል ሌላ ዲስከቨር አለ ወይም ኤክስፕሎረር አለ ይላሉ። ያ ማለት ስሟ ራሱ አሜሪካ የሚለው ስም የመጣ በዲስከቨር ባረገው ሰው ወይም በኤክስፕሎረሩ ስም ነው ይላል። ያ ማለት አሜሪኮ ቬስፑሲ የሚባል ሰው አለ። እዚህ ጋር ግን ክሪስቶፈር ኮሎምበስ እንዳገኛት ነው የሚናገረው በ1492 ማለት ነው። አስዩም እንግዲህ በ1492 የተገኘች ሀገር ነች ዛሬ የዓለም ቁንጮ ሆና ለምን የበላይ ሆና የምትገዛ ማለት ነው። አሜሪካ ልክ እንደኛ ሀገር ምናምን ስንወስዳት እጅግ በጣም አጭር እድሜ ያላት ነገር ግን በጣም የበለጸገች እንደሆነች ሁላችንም እናውቃለን ማለት ነው። He was in the service of Spain. Columbus died without knowing that he had found a new land. ስለዚህ ኮሎምበስ በሚያስብበት ጊዜ ነው እንግዲህ ምክንያቱ ባልታወቀ ምክንያት ሞቶ የተገኘ ይለናል ማለት ነው። And the land found came to be known as the America from the name of the Italian map maker called Americo Vespucci. ከዚህ ላይ ያለ ቀደም ስላችሁ ነበረው። ኦኬ እንግዲህ እዚህ ላይ ያለውን ነገር እናስተካክል ሙሉ ኮንሰፕቱን መረዳት ስላለባችሁ ማለት ነው። ክሪስቶፈር ኮሎምበስ አሜሪካን አገኛት።
ከዛ በኋላ እዛ ቦታ ላይ ምንነቱ ሳይታወቅ ነው የሞተው ክሪስቶፈር ኮሎምበስ እና ቦታውን ማን ተባለ? አሜሪካ ተባለች ቦታዋ ማለት ነው። አሜሪካ የተባለችው ለምንድን ነው ከተባለ አሜሪካ from the name of Italian map maker called Americo Vespucci ኦኬ አሜሪኮ ቬስፑሲ ከሚባለው ማፕ ሜከር ወይም የካርታ ሰሪ ሰው በዛ ምክንያት ነው ስሙ አሜሪካ የተባለ ነው የሚባለው። የኢጣሊያን ኤክስፕሎረር ነው ወይም ማፕ ሜከር ነው ይለናል ማለት ነው። so the newly discovered area also began to be known as the new world okay the new world ተብላም ስም ተሰጣት ማለት ነው አሜሪካ። the Portuguese Ferdinand Magellan look the Portuguese Ferdinand Magellan circumnavigated the world between 1519 and 1522 እንግዲህ ፈርዲናንድ ማጀላን የሚባል የፖርቹጋል ኤክስፕሎረር ደግሞ ዓለምን የዞረ የሚባል ነው። ዓለምን የዞረ የሚባለው በ19 እስከ 1522 አካባቢ ነው እንግዲህ ይሄ ሰው በዋናነት ዓለምን ሲዞር የነበረ ማለት ነው። እንግዲህ ለስንት አመታት ማለት ነው? ከ19 ይዞ እስከ 22 ኦልሞስት ለ3 ለ4 አመታት ያክል ዓለምን ሲዞራት የነበረ ማለት ነው። ሰርከምናቪጌትድ ይላል እዚህ ጋር። ሰርከምናቪጌትድ ማለት ዓለምን መዞር ማለት ነው። ስለዚህ he was the service of the Spain and he died in the Philippines before he finished his journey ስለዚህ ጉዞውን ሳይጨርስ ነው እንግዲህ ፊሊፕስ አካባቢ ላይ ሞቶ የተገኘው ማለት ነው። እንግዲህ አብዛኞቹ ኤክስፕሎረር የሚሞቱት እዛው በሚያጠኑት ኤሪያ ላይ ነው because ስለ ኤሪያው ምንነት አያውቁም። እዛ ላይ አዲስ ባድ ነገር የሆነ ገጥሟቸው ሊሆን ይችላል፣ የአየር ሁኔታው ሊሆን ይችላል ኦር ከባድ ዝናብ ሊሆን ይችላል ኦር something ባድ የሆነ ነገር አግኝቷቸው ሊሆን ይችላል። እንደምታውቁት ክሪስቶፈር ኮሎምበስ አሜሪካን ካጠና በኋላ እዛው ቦታ ምክንያቱ ሳይታወቅ ነው የሞተው። አሁንም ፈርዲናንድ ማጀላን የሞተው ፊሊፒንስ የምትባል ቦታ ላይ ነው ጉዞውን ሳይጨርስ የሞተው ይለናል ማለት ነው። ሰው እዚህ አካባቢ ያለው በሙሉ ስለ አሳሾች ነው የሚያወራው ወይም አገር ስለሚያጠኑ ሰዎች ነው የሚያወራው ማለት ነው። ስፔሻሊ ስለ ፖርቹጋል እና ስፔን ማለት ነው። The newly discovered land were later conquered and became the colony of the European power. Okay እንግዲህ አሜሪካን ቅጥቅጥ አድርጋ የገዛቻት የዩሮፒያን ፓወር ስፔሻሊ እንግሊዝ በከፍተኛ ሁኔታ እንደገዛቻት ያመለክታል። እዚህ ጋር ግን ስፔን and Portugal were the leader in the building of the colony empire in the 15th and 16th century. Holland, Britain and France caught up with them in the 17th century. Look አሁን በዋናነት በኤክስፕሎሬሽኑ ከፍተኛ ቦታ የሚሰጣቸው ስፔን እና ፖርቹጋል ናቸው ብለናል። ነገር ግን ከዛ በተጨማሪ እነ ሆላንድ፣ እነ ብሪቴን፣ እነ ፍራንስ በ17ኛው መቶ ክፍለ ዘመን ከፍተኛ የሚባሉ ቦታዎችን ያ ማለት በብዛት በርከት ያሉ አገሮችን ምን ማድረግ ጀምረዋል? መውረርና ካፕቸር በማድረግ ወይም ኮንካይር በማድረግ የራሳቸው ግዛት ለማድረግ ሞክረዋል። ስፔሻሊ አሜሪካን በከፍተኛ ሁኔታ ስትገዛት የነበረች ብሪቴን ነች። ብሪቴን ወይም ብሪታንያ ወይም እንግሊዝ የምንላት ሀገር እሱ አገር ምናልባት 10ኛ ክፍል የምናየው ይሆናል ይመስለኛል። እሱ ሀገር ያልገዛቸው ሀገር የለም። ያልገዛቸው ሀገር እንደው ምን ይባላል መሰላችሁ? the sun never set on the Britain empire the sun never set on the British empire አሜን። ምን ማለት ነው? በብሪቴን ግዛት ፀሐይ አትጠልቅም because the whole world በብሪቴን ቁጥጥር ውስጥ ነው ማለት ይቻላል። that is the reason why English is the world official language. okay እንግሊዘኛ የዓለም የሥራ ቋንቋ የሆነበት ምክንያቱም በርካታ የሚባሉ ሀገሮችን ስትገዛ ስለነበረች ቋንቋን ብዛት ያላቸው ሀገሮች ስለተለማመዱት የዓለም የሥራ ቋንቋ ሆነ ማለት ነው። ኦኬ ስለዚህ እንግሊዘኛ የሥራ ቋንቋ የሆነበት ምክንያቱም ለዛ ነው። አሜሪካኖች እንግሊዘኛ የሥራ ቋንቋቸው አድርገው የሚጠቀሙበት ብሪቴን እዛ ላይ በከፍተኛ ለብዙ ዘመን እዛ ላይ ስትገዛ እንደነበረች ነው የሚያመለክተው። ኒውዮርክ ላይ ብትሄዱ ለምሳሌ ኒውዮርክ ላይ ያሉ መንገዶች የተሰየሙት በኤልዛቤት ነው። ኤልዛቤት ስትሬት 1 ኤልዛቤት ስትሬት 2 እየተባለ ኤልዛቤት እንግዲህ ኪዩን ኦፍ ብሪቴን ነች። ስለዚህ በሷ ስም ብዙ የተሰየሙ መንገዶች አሉ ማለት ነው። ከዛ በተጨማሪ እንግሊዘኛ እንደ ኦፊሻል ላንጉጅ አድርገው የሚጠቀሙት እና አውስትራሊያ ደግሞ ሀገርም ነች ኮንቲነንትም ነች። ስለዚህ እነዚህ በእንግሊዝ በከፍተኛ ሁኔታ ተገዝተው የነበሩ ሀገሮች እንደሆኑ ያመለክታል ማለት ነው። እግረ መንገድ ስላለብኝ ነው ነገሩ እየሰፋ ነው የሚሄደው። ብሪቴን and France became a dominant empire builder in the 18th century. እንግዲህ በ18ኛው መቶ ክፍለ ዘመን ብሪቴን እና ፍራንስ ወይም ፈረንሳይ
ከፍተኛ የሆነ አገሮችን ቅኝ ገዝተው እንደነበር ያመለክታል። ስፔን and Portugal destroyed the old American empire in America in the 16th century። እንግዲህ በ16ኛው መቶ ክፍለ ዘመን ስፔን እና ፖርቹጋል የአሜሪካና ኢንዲያን ኤምፓየር ምን ማድረግ ጀመሩ ይላል? ማጥፋት ጀመሩ ይለናል፣ ወይም ማጠፉት ማለት ነው። and here ምን ይለናል? Spain took Mexico, Peru and other lands in the New World። እነዚህና ሜክሲኮ ፔሩ የሚባሉ እንግዲህ አሜሪካ ውስጥ የሚገኙ ናቸው። አሜሪካ it may be either North America or South America ሊሆን ይችላል። and Portugal took Brazil and other territories in Asia። ፖርቹጋል ደግሞ ብራዚል እንግዲህ ሳውዝ አሜሪካ ላይ የሚገኝ ቦታ ነው። እንዲሁም የኤዥያን ቴሪቶሪዎች ለመያዝ ችላለች ማለት ነው ፖርቹጋል። in 1623 Holland established a small trading colony at the New Amsterdam. Okay, New Amsterdam on the Manhattan Island in the northeast of America. However, Britain took over the colony from the Holland in 1664 and renamed it New York. አይታችኋል እንግዲህ ብሪቴን በኋላ በ17ኛው ክፍለ ዘመን ተነስታ ወይም በ1664 ሆላንድ ያዘችውን ቦታ በሙሉ ተቀብላ የራሷ አረገችና ከዛ በኋላ ምን አረገች? ኒውዮርክ ብላ ስያሜ ሰጠችው። why then the place named New York? ቦታው ለምንድን ነው ኒውዮርክ የተባለው? ኦኬ ዌል ኒውዮርክ የተባለበት ምክንያት ዮርክ የሚባል ከተማ ብሪቴን ውስጥ አለ። ሌላ ዮርክ የሚባል ከተማ ኦኬ ዮርክ የሚባል ከተማ ስላለ ኒውዮርክ ደግሞ አዲሷ ዮርክ እንደማለት ነች። ስለዚህ ኒውዮርክ የሚባለው የአሜሪካን ሲቲ የተሰየመው በብሪቴን ነው ማለት ነው። ኦኬ ስለዚህ አንዳንድ ጀነራል እውቀቶችን መያዝ የሚጠበቅባቸዋል ማለት ነው እግረ መንገዳቸውን። Britain established a small fur trading colony in Hudson Bay in the North America in the 17th century. In 1607 she formed the colony of the Jamestown in Virginia on the east coast of America. ባጭሩ አሜሪካ ውስጥ ያሉ ከተሞች አሉ እነ ቨርጂኒያ እነ ኒውዮርክ። እነዚህ ከተሞች በማን የተያዙ ናቸው? በብሪቴን የተያዙ ናቸው። ስማቸውም አብዛኛውን ጊዜ የወጣው በማን ነው? በብሪቴን ነው። in the end Britain established a total of 13 colony in the present day USA. አስዩም 13 ኮሎኒዎችን አገኘች ይለናል ማለት ነው። እንግዲህ ብሪቴን አሁን ላይ ባለችው አሜሪካ ወይም ዩናይትድ ስቴትስ ኦፍ አሜሪካ ከምትባለው ስቴት 13ቱን ኮሎኒዎች አጠቃላ መያዝ ቻለች። አይታችኋል። በጣም ቀጥቅጣ እንደገዛቻቸው ነግሬያችኋለሁ። France established a colony along St. Lawrence River, the Gulf of Mexico and Mississippi Valley after 1608. ፍራንስም የራሷን ድርሻ አንስታለች። Britain and France fought the 7-year war from 1756 up to 1763 due to the colony rivalry in the North America. Look, አሁን እንግዲህ የኮሎኒ ወይም የቅኝ ግዛት ሽኩቻ መጣ ማለት ነው አሜሪካ ላይ። ብሪቴን እና ፍራንስ ለ7 ዓመታት የቆየ ውጊያ አካሂደዋል። በማን ምክንያት? በአሜሪካ ምክንያት። ኦኬ ስለዚህ 7 ዓመት ያክል ተዋግተው እንደነበር ያመለክታል ማለት ነው። ነገር ግን እዚህ ጋር መያዝ ያለባችሁ አብዛኛው የአሜሪካ ወይም ፕሬዘንት ዴይ ዩኤስኤ የምንላቸው ቦታዎች በብሪቴን ተይዘው እንደነበረ፣ የአሜሪካ የሥራ ቋንቋ እንግሊዘኛ የሆነበትን ምክንያት በዛ ምክንያት እንደሆነ፣ አብዛኛው የኒውዮርክ ከተማ ላይ ያሉ መንገዶች በንግስቷ ስም ስፔሻሊ በብሪቴን ኪዊን ስም እንደተሰየመ ማወቅ ያስፈልጋል። ከዛ በተጨማሪ 13 ያክል ኮሎኒዎች አጠቃላይ ይዛ እንደነበረ ያመለክታል ማለት ነው። Okay, in 1637 Russia occupied Alaska but later on sold it to the USA for $7,200,000 in 1867. እንግዲህ ራሽያ በ1637 አላስካን ይዛ ነበረ። ከዛ በኋላ ግን በ1867 ኦልሞስት ከ200 ዓመት ምናምን በኋላ ማለት ነው ለአሜሪካ ሸጠችላት ይላል። ዋጋውም $7,200,000 ያክል ነበር እንግዲህ የተሸጠችው። አስዩም አንድ ሀገር እንግዲህ በ7,200,000 የሚሸጥበት ጊዜ ነበረ በዛ ዘመን። በትናው የዳይስ አንድ ሀገር አይደለም አንድ የሆነ 1000 ካሬ ሜትር ምናምን ነው እንደዛ የሚሸጠው። ስለዚህ በ7 ሚሊዮን ኦልሞስት $7 ሚሊዮን ነው የተሸጠች ማለት ነው አላስካ ለዩኤስኤ። The USA later found gold and more recently oil in Alaska. አላስካ እንግዲህ የማዕድን ምድር ሆና ተገኝታለች በኋላ ማለት ነው።
ስፔሻሊ ጎልድ እና የተለያዩ ኦይሎችን ማግኘት ተችሎ ነበር። እንግዲህ ግሬት ዲስከቨሪ የሚባለው ስዕል የምታዩት እዚህ ጋር አለ፣ ተመልከቱት። አሳሾች የሚሄዱበት መንገድ ነው ይሄ፣ እዚህ ላይ ኤክስፕሎረሮች የሚጓዙበት መንገድ ነው። በዚህ በኩል ይሄ ዳይሬክሽኑ የሚጠቁመው ይሄ እንግዲህ የብስ ስለሆነ የምታዩት የብስ ስለሆነ በዚህ መሄድ አይችሉም። ቢኮዝ ኤክስፕሎረሮች የሚጠቀሙት መርከብ ነው ወይም ሺፕ ነው የሚጠቀሙት። ልክ እንደዚህ ነው የሚመጣው። ኦኬ ዳጋማ ለምሳሌ የተጓዘበትን ተመልከቱ። ቫስኮ ደጋማ የተጓዘበት ልክ እንደዚህ ብሎ ነው የሄደው ማለት ነው። አይታችኋል። ስለዚህ በዚህ ዋይ ስለተጓዘ ምን ተባለ? ዓለምን የዞረ ተባለ ማለት ነው። ዓለምን የዞረ ለምሳሌ ምን ያዞራል እንደማጅላል ይባላል ባበባል። ያ ማለት በጣም ብዛት ያለው ሀገርን ስለዞረ ነው ማለት ነው። አይ ሆፕ ክሊር እየሆነላችሁ እንደሆነ ተስፋ አደርጋለሁ። የመጀመሪያው እንግዲህ ዲስከቨሪ ኤንድ ኤክስፕሎረር የሚለው ኮንሰፕታችን ይህን ይመስላል። ኦኬ በዲስከቨሪ እና ኤክስፕሎረር ስፔሻሊ ስፔን እና ፖርቹጋል በዚህ ዘርፍ ከፍተኛውን አስተዋጽኦ አድርገው እንደነበረ ያመለክታል። ከዛ በተጨማሪ ብሪቴን ያልገዛች የዓለም ክፍል እንደሌለ ነግራችሁ የምፈልገው ስፔሻሊ አሜሪካ በጣም በርካታ የሚባሉ ቦታዎችን ያቀናች ብሪቴን ናት ማለት ይቻላል። በኋላ ደግሞ ሌላ ቶፒክ ላይ ይመስለኛል ስክራምብል ኦፍ አፍሪካ የሚል ቶፒክ ይኖራል። 10ኛ ክፍል ይሁን 9ኛ ክፍል አላውቅም። ስክራምብል ኦፍ አፍሪካ ማለት የአፍሪካን ቅርምት አፍሪካን በሚቀራመቱበት ጊዜ ሰፊውን ቦታ የሚይዛ የነበረች ብሪቴን ነች። ስለዚህ እንግሊዘኛ የስራ ቋንቋ የሆነበት ምክንያት ብሪቴን ታላቅ የሆነችበት ምክንያት በርካታ የሚባሉ ኮሎኒዎች ስለነበሯት ወይም ቅኝ ግዛቶች ስለነበሯት እንደሆነ ልታውቁ ይገባል ማለት ነው። and now we will proceed to the long distance trade። አሁን ደግሞ ከ1517 ዓመተ ምህረት ከ1500 እስከ 1700 ዓመተ ምህረት ከተካሄዱ ነገሮች መካከል አንዱ ደግሞ ሎንግ ዲስታንስ ትሬድ ነው። ስለዚህ በሱ ቶፒክ ዙሪያ ደግሞ እናወራለን ማለት ነው። እንግዲህ በዚህ ዘመን ያለውን የሎንግ ዲስታንስ ትሬድ ስናይ one result of the crusades was the revival of economic life in the Western Europe። ክሩሴድ ምን ማለት ነው? የመስቀል ጦረኛ ብለናል። ስፔሻሊ ከሙስሊሙ ማህበረሰብ ጋራ ሲዋጉ የነበሩ ናቸው ማለት ነው ክሩሴደር የሚባሉት። during the crusades merchants of the Italian city-state who held their vassals to the crusade succeeded to control trade in the eastern Mediterranean coast። በዋናነት በሜዲተራኒያን ካስት አካባቢ ያለውን የንግድ ቀጠና ሲቆጣጠሩት እንደነበረ ወይም ይዘውት እንደነበረ ነው የሚያመላክተው። The region was linked in a long distance trade with the Western Europe, and this gave a new life to the decline urban center of the Middle Age ይለናል። ከዛ በተጨማሪ urban center that means the town and cities had a various economic activity። ሎክ እንግዲህ በዛ ዘመን የኢኮኖሚ አክቲቪቲያቸው ምንድነው ብለን ነበረ ባለፈው በፓርቷም ታስታውሱ ከሆነ አግሪካልቸር ቀዳሚ ቦታ ይዛል። ከዛ ክራፍት የሚባል ነገር አለ። ከዛ በተጨማሪ ትሬድ እንደሆነ ነግሬያችሁ ነበረ ወይም ተማምረን ነበረ። ስለ ሎንግ ዲስታንስ ትሬድ ከዛ የመጣ እንደሆነ ልትገነዘቡ ይገባል ማለት ነው። አርባን ሴንተር የሚባሉት ለምሳሌ ሲቲዎች እና ታውኖች ቫሪየስ የሆነ ኢኮኖሚክ አክቲቪቲ ያካሂዱ እንደነበረ ያመለክታል። they provided a market for the sale of goods. Towns sold manufactured goods to the the countryside, and the countryside sold to the town. Look, አሁን town sold manufactured goods to the countryside ሲል ማኑፋክቸር የተደረጉ ለምሳሌ በኢንዱስትሪ ሊሆን ይችላል or something like ፋብሪካ ሊሆን ይችላል። በዛ የተዘጋጁ ምግቦችን ለገጠራማው ክፍል ወይም ካንትሪ ሳይድ ለሚባለው ቦታ ይሸጡ እንደነበር ያመለክታል። ከዛ በተጨማሪ ካንትሪ ሳይድ ደግሞ ፉዶችን ይሸጣል ማለት ነው። ለምሳሌ ናወር ካንትሪ ኢትዮጵያ ብትመጡ ከተሜው ሱቅ ላይ ለምሳሌ ማኑፋክቸር የተደረጉ ፕሮዳክቶችን ይሸጣል። ለምሳሌ እንደ ብስኩት አይነት ኩኪስ ምናምን ባሉ ነገሮች በሆነ ፋብሪካ ነገር ፕሮዲዩስ የተደረጉ ናቸው ማለት ነው። ከዛ በተጨማሪ የገጠሩ ማህበረሰብ ደግሞ እህልና ጥራጥሬን ይሸጣል ለከተማው። ለምሳሌ ስንዴ ሊሆን ይችላል ኦር ጤፍ ሊሆን ይችላል ባቄላ ሊሆን ይችላል ኦር ሌሎች ነገሮችን ሊሸጥ ይችላል። ከዛ በተጨማሪም አትክልትና ፍራፍሬን ወደ ከተማ ምን ያደርጋል? ይወስዳል ማለት ነው። ልክ እንደዛ ነው እዚህ ጋርም ሲካሄድ የነበረው በሚድል ኤጅ ጊዜ ማለት ነው አውሮፓ ውስጥ።
So the merchant of a bigger town in the city bought and sold goods over a wider area. Thus merchants were worked in long distance trade. እንግዲህ መርቻንቶች ወይም ነጋዴዎች ምንድነው የሚያደርጉት? ከትላልቅ ከተማዎች ላይ መግዛት መሸጥ ምንድነው የሚገዙት የሚሸጡት ካል ጉድስ የምንለውን ነገር ይሄ ሸቀጣ ሸቀጥ የሚባለውን ነገር መግዛት መለወጥ መሸጥ ምናምን ይችሉ እንደነበረ ነው የሚያመላክተው። So they also made a long trip to the Far East to trade a luxury good. luxury good የምንላቸው እንግዲህ አላስፈላጊ የሆኑ ሸቀጦች ናቸው ግን በጣም የቅንጦት የምንላቸው አላስፈላጊ ስላችሁ ኖርማሊ እንደ ቤዚክ ኒድ አይደለም የሚታዩት። አሁን ሌክዠሪ ስንል የቅንጦት ማለት ነው ከመሰረታዊ ፍላጎት ውጪ የሆነ ማለት ነው ከመሰረታዊ ፍላጎት ውጪ። ለምሳሌ አንድ ሰው ጣቱ ላይ የጋብቻ ቀለበት ያርግ አንገቱ ላይ የሆነ ሀብል ነገር ያድርግ ከዛ ውጪ የሆነ አንገቱ ላይ ማአት የሆነ የወርቅ ማአት ወይም የዳያመንድ ማአት ቢያከማች ጣቶቹ ላይ ሁሉም ጣቶቹ ላይ ቢያከማች ያምን ይባላል ሌክዠሪ ይባላል። ሌክዠሪ ማለት ቅንጦት ማለት ነው። ኦኬ ምን ያክል ሀብት እንዳለው ሊያመላክት የሚችል ወይም ከልክ በላይ ደስታን የሚፈልጉ ሰዎች የሚጠቀሙት ማለት ነው ሌክዠሪ ስንል። ስለዚህ እዚህ ጋር ሌክዠሪ ጉድስ የምንላቸው ከመሰረታዊ ፍላጎት ተጨማሪ የሆኑ ሸቀጦችን ማለት ነው። The merchant brought silk, spices and other commodities from China and India to the Europe. እንግዲህ እዚህ ላይ የተለያዩ ቅመሞችን እና የመሳሰሉ ነገሮችን ነው ከቻይና እና ከኢንዲያ ወደ ኢሮፕ ያመጡ እንደነበር የሚያመላክተው ማለት ነው መርቻንቶች ወይም ነጋዴዎች። So the development of long distance trade marked the beginning of the new capitalist economic relation by 1500 AD ይለናል። እንግዲህ ምን እያለን ነው? የሎንግ ዲስታንስ ትሬድ በአውሮፓ ውስጥ መጀመሩ ካፒታሊስት የሚባለውን የኢኮኖሚክ አይዲዮሎጂ ወይም ሪሌሽንሺፕ እንዲጀምር መሰረት እንደጣለ ያመላክታል ይለናል ማለት ነው ጋይስ። ኔክስት የምናየው ደግሞ ሲ ላይ the beginning of early capitalism relation. So long distance trade እንግዲህ ለኤርሊ ካፒታሊዝም መመስረት ከፍተኛ አስተዋጽኦ አድርጓል ብለናል። ስለዚህ ከተመሰረተ ኤርሊ ካፒታሊዝም ሪሌሽን ምን ይመስላል የሚለውን እስኪ እንየው። ኦኬ ዌል early capitalism replaced the feudalism in Europe by 1500 AD. እንግዲህ በ1500 ዓመተ ምህረት ካፒታሊዝም ማንን ተካ ይላል? ፊውዳሊዝም የሚባለውን ስርዓት ወይም ፊውዳል ሶሳይቲ እንደነበረ አውርተናል። ስለዚህ ፊውዳሊዝም የሚባለውን ነገር ተካ ማለት ነው ካፒታሊዝም። Among some of the elements of the capitalist economic relation were long distance trade and urbanization. As far as back as the 14th century, they had been important cities. Look, እዚህ ላይ እንግዲህ ካፒታሊስት ኢኮኖሚ ወይም ኢኮኖሚክ ሪሌሽን ከምንላቸው አንደኛው የሎንግ ዲስታንስ ትሬድ መስፋፋትና የከተሜዎች መስፋፋት ወይም አርባናይዜሽን ከተማማነት መስፋፋት ነው ብለናል። ኦኬ በ14ኛው ሴንቸሪ ላይ ለምሳሌ as far as back to the 14th century there had been important cities ይለናል። the cities had developed into a big trading center by the 15th century and transformed themselves into a bigger capitalist business center by the 16th century. ለምሳሌ በ14ኛው መቶ ክፍለ ዘመን አካባቢ የተጀመሩ ከተማዎች በ16ኛው መቶ ክፍለ ዘመን እጅግ በጣም ትልቁ ነው የካፒታሊስት ሴንተር ወይም የካፒታሊስት ቢዝነስ ሴንተር ለመሆን እንደቻሉ ያመላክታል። ለምሳሌ እዚህ ላይ ገና ፍሎሬንስ፣ ቬኒስ፣ ሚላን፣ ባርሴሎና፣ ፓሪስ፣ ለንደን were the center of the long distance trade. እዚህ ላይ እንግዲህ የተወሰኑትን ታውቃላችሁ። ለምሳሌ ባርሴሎና የማን ከተማ ነው? የስፔን ነው። ፓሪስ የፍራንስ ከተማ ናቸው። ለንደን የብሪቴን ከተማዎች ናቸው። ሌሎችም ኦኬ የአውሮፓ ውስጥ የሚገኙ ሀገሮች ከተማዎች ናቸው ማለት ነው። ስለዚህ እነዚህ ከተማዎች እንደ ከተማ የቀጠሉት እስካሁን ድረስ እንደ ዋና ከተማ ወይም ካፒታል ሲቲ ሆነ የቀጠሉት ለምንድን ነው? ካፒታል ቢዝነስ ሴንተር ስለነበሩ ነው በዛ ዘመን። The Bank of St. George in Ghana and Municipal Bank of the Barcelona were found in the 15th century and emerged successfully. Look, አሁን እዚህ ላይ ቅዱስ ጊዮርጊስ እንደማለት ነው። ሴንት ጆርጅ ሲል የቅዱስ ጊዮርጊስ ባንክ ገና ላይ የሚገኘው የቅዱስ ጊዮርጊስ ባንክ እና ሙኒሲፓል ባንክ የሚባለው ደግሞ ባርሴሎና ወይ ስፔን ላይ የሚገኘው ባንክ እንግዲህ በ15ኛው መቶ ክፍለ ዘመን እንደተመሰረተ የሚያመላክት ነው ማለት ነው። A small craft workshop
that worked by hand, metal produced a textile and metal. This activity were located in the city. Okay, አሁን የክራፍት አክቲቪቲ እንግዲህ ማስታወስ ያለባችሁ አንዱን ካንዱ ጋር በማገናኘት ለምሳሌ ኢኮኖሚክ አክቲቪቲያቸው ግብርና ነው ብለናል። ስለ ግብርና የገጠሩ ማህበረሰብ ወደ ከተማው የሚያመጣው እህልና ጥራጥሬ እንዳለ ነግራችኋለሁ። የከተማው ደግሞ ማኑፋክቸር የሆነው ወደ ገጠር እንደሚልክ ነግራችኋለሁ። ትሬዱን ደግሞ ስናየው ከአንድ ቦታ ወደ ሌላ ቦታ መርቻንቶች ምን ያደርጋሉ? ሌክዠሪ የሆኑ ጉዶችን ያመጣሉ ብለን ነበር። ስፔሻሊ እነዚህ ካፒታል ቢዝነስ ሴንተር የሚባሉት ወደ ለምሳሌ እነ ባርሴሎና፣ ፓሪስ፣ ለንደን የሚባሉ ቦታዎች ካፒታሊስት ሴንተር ናቸው፣ ቢዝነስ ሴንተር ናቸው። ስለዚህ አሁን ምን አየን? አግሪካልቸሩን አይተናል። ከዛ በተጨማሪ ትሬዱን አይተናል። አሁን ደግሞ መጨረሻ ላይ ክራፍት ሜን እዚህ ላይ ተመልከቱ። ስሞል ክራፍት ወርክሾፕ ሲል ክራፍት ወይም እደ ጥበብ የሚሰሩ ሰዎች ባህላዊ በሆነ መንገድ ሊሆን ይችላል ወይም በእጅ የሚሰራ የእደ ጥበብ ስራዎችን ስፔሻሊ ጨርቃ ጨርቅና ወይም የሽመና ስራ ማለት ነው። እዚህ ጋር ቴክስታይል እና ሜታል ወይም የብረታ ብረት ስራዎችን መስራት እንደጀመሩ ያመለክታል ማለት ነው። The factory owned and the merchant made up a class of the bourgeois ይባላል። bourgeois the factory owner ማለት ፋብሪካ ያላቸው ሰዎች and the merchant made up a class አሁን ነጋዴውና ፋብሪካ ያለው ፋብሪካዎች የተለያዩ ፕሮዳክቶችን ያመርታሉ። እነዚህ ፋብሪካዎች ያመረቱትን ፕሮዳክት ደግሞ ነጋዴዎች ከቦታ ቦታ ያንቀሳቀሱላቸዋል። ስለዚህ ባለ ፋብሪካዎችና ነጋዴዎች አንድ ላይ ምን የሚባል ክላስ ተሰጣቸው ይላል? bourgeois የሚባል ክላስ ተሰጣቸው ይላል ወይም ስያሜያቸው ነው። The term bourgeois is originated from the word bourgeois which means town dweller ወይም ባጭሩ የከተማ መስራቾች እንደማለት ነው። ኦኬ because ፋክተሪዎች አሁን እንደምታዩት ከተማ አካባቢ ላይ ነው ፋብሪካዎች ያሉት። ኦኬ ነጋዴዎች አብዛኛው ስራቸውን የሚሰሩ ከተማ ውስጥ ነው። ስለዚህ ታውን ድዌለር ወይም ከተማ አሳሾች መስራቾች እንደማለት ነው። the manufacturer ስለዚህ ቡርጋሲስ የምንላቸው የባለ ፋክተሪዎችና መርቻንቶች እንደሆኑ ወይም ታውን ድዌለር እንደሚባሉ ማወቅ ያስፈልጋል። The manufacturer employed wage laborers who were originally peasants from the countryside. Urban population had increased greatly by the 17th century. Paris, Florence, and Ghana had a population about 100,000 each ይላል። እያንዳንዱ እንግዲህ ፓሪስ ላይ፣ ፍሎረንስ ላይ፣ ጌና ላይ ያለው የፖፑሌሽን ብዛት 100,000 አካባቢ እንደነበረ ያመለክተናል ማለት ነው። እንግዲህ የሚያመለክተው የህዝብ ብዛት ጨመረ ማለት ኑሮ እጅግ በጣም ሌክዠሪ የሆነ እንደሆነ የሚያመለክት ነው ማለት ነው። because ሰው ኑሮ ከተመቻቸለት የህዝብ ቁጥሩን ይጨምራል። ምክንያቱም ውልደት በዛው ልክ ነው የሚስፋፋው ማለት ነው። ሰው በዛ ወይ ማወቅ ያስፈልጋል። እዚህ ጋር አንድ ነገር ማወቅ ያለባችሁ የፓሪስን፣ ለንደንን ለምሳሌ ፓሪስ የፈረንሳይ ዋና ከተማ፣ ለንደን ደግሞ የብሪቴን ከተማ፣ ባርሴሎና የስፔን እንደሆነ አይተናል። እዚህ ጋር ፍሎረንስ እና ጌናን አላየንም። ፍሎረንስ እና ጌና ጣሊያን ውስጥ የሚገኙ ከተማዎች ናቸው ማለት ነው። The increased use of the money for local and long distance trade, the manufacturing industry, and the banking transformed the old feudal economic society into a new system is called the capitalist relation። እንግዲህ ሎንግ ዲስታንስ ትሬድ እየተስፋፋ መምጣቱ፣ ከዛ በተጨማሪ የተለያዩ ማኑፋክቸሪንግ ኢንዱስትሪዎች መስፋፋታቸው፣ እንዲሁም ባንኪንግ ወይም የባንክ ስርዓት መስፋፋቱ ከፊውዳል ኢኮኖሚክ ሶሳይቲ ወደ ካፒታሊስት ኢኮኖሚክ ሶሳይቲ ተሸጋገረ። ፊውዳል ኢኮኖሚክ ሶሳይቲ ምንድን ነበር ያልነው? የተወሰኑ ሰዎች ብቻ የመሬት ባለሀብት ናቸው ወይም ሰፊ ቦታ ይዛሉ። ሌላው ጭሰኛ ይሆናል ወይም ፒዛንት ይሆናል ወይም ሰፈሪ ገባር እንለዋለን። እሱ ለትንሽ ሰዎች ወይም ይሄ ሃየር ክላስ ለሚባሉት ለምሳሌ ለኪንጉ ሊሆን ይችላል፣ ለኖቢሊቲው ሊሆን ይችላል፣ ወይም ናይትስ የምንላቸው አሉ ደግሞ ወታደሮቹ ለነሱ ብቻ በመስራት ለሱ ደግሞ መሬት ይከራይና ለዛም ግብር እየገበረ የሚኖርበት ወይ እንደነበረ አይተናል ፊውዳል ሶሳይቲ ላይ። እሱ አይነት አሰራር ቀርቶ ወደ ተቀየረ ወደ ካፒታሊስት ሪሌሽን። ካፒታሊስት ማለት አንድ ሰው የራሱን የሆነ ኢኮኖሚ የማፍራት መብት ያለው ሆኖ ተገኘ ማለት ነው። ያ ማለት እስከፈለገው ጥግ ድረስ አቅሙ እስከፈቀደ ድረስ ኢኮኖሚ የማፍራት መብት የተሰጠበት ጊዜ ነበር ማለት ነው። እንግዲህ ካፒታሊስት ስንል እንደዛ ነው።
government of the national state gives a protection to long distance trade. Kings work to ensure the safety of the trade routes. እንግዲህ መንግስትና ባጭሩ ንጉሱ ማለት እንችላለን because that time ንጉሳዊ አሰራር ነው የሚኖረው የትኛውም ሀገር ላይ እንዳሁኑ ዲሞክራሲ ምናምን የሚባል በህዝብ ምርጫ የሚባል ነገር የለም ንጉሳዊ አሰራር ነው አብዛኛው የዓለም ክፍል ላይ የነበረው ለሎንግ ዲስታንስ ትሬድ ፕሮቴክሽን ይሰጡ ነበር ወይም ጥንቃቄ እንዲያደርጉ ወይም እንክብካቤ ያደርጉ ነበር ማለት ነው ኦኬ ከዛ በተጨማሪ ትሬድ ሮቶች ወይም የንግድ ወደብ የሚባሉት ዋና መስመሮችንም ሴፍቲያቸው እንዲጠበቅ ያደርጉ እንደነበር ያመለክታል special right were given to the population of the city of the municipal administration the bourgeoisie provided the monarchy with money and increased the income of the state look bourgeoisie የምንላቸው እነማን ናቸው መርቻንቶችንና ፋክተሪ ኦነሮች ናቸው ፋብሪካ ያላቸው ሰዎችና ነጋዴዎች እንግዲህ ለሞናርኪው ወይም ለንጉሱ ማለት ይቻላል ኢንካሙን ከፍ እንዳረጉለት ወይም ገንዘብ ይሰጣሉ ባጭሩ የስቴቷ ወይም ያገሪቱ እድገት ከፍ እንዳለ ያመለክታል ማለት ነው the bourgeoisie were also engaged in the construction of public works such as library and other building the city ምንድነው እንግዲህ የላይብራሪዎችና ሌላ ቢልዲንጎችም እንዲሰሩ ከፍተኛ አስተዋጽኦ እንዳደረጉ ያመለክታል bourgeoisie ምንላቸው ወይም ፋክተሪ ኦነሮችና መርቻንቶች ማለት ነው ስለዚህ ሎንግ ዲስታንስ ትሬድ አጠቃላይ ይሄን ይመስል ነበር ማለት ነው ከዛ ቀጥሎ የምናገኘው ደግሞ ሪኔሳንስ ነው ሪኔሳንስን ስንጨርስ ሪፎርሜሽን የሚል ነገር እናገኛለን ሪኔሳንስ ምንድነው The Renaissance was the intellectual movement. Intellectual movement ስንል የሆነ ከውቀት ጋር የተገናኘ ነገር ነው እንግዲህ intellectual movement ማለት ነው Renaissance. It indicates that the rebirth of learning. አይታችኋል እውቀት እንደገና ወይም ትምህርትን የማደስ የትምህርት ስርዓትን የማስፋፋት ሂደት ነው እንግዲህ አጠቃላይ Renaissance ምንለው. It began in the 14th century and ended in the 17th century. ኦኬ በ14ኛው መቶ ክፍለ ዘመን ጀምሮ መቼ ላይ ጨረሰ ይለናል በ17ኛው መቶ ክፍለ ዘመን ላይ እንዳረገ ይለናል it started in Italy and spread in England France Germany Spain and Holland አይታችኋል የተጀመረው ጣሊያን ውስጥ ነው ከዛ ወደ ስፕሬድ አረገ ወደ እንግሊዝ ሀገር ወደ ፈረንሳይ ወደ ጀርመን እና ስፔን እንዲሁም ሆላንድ መስፋፋት ጀመረ ማለት ነው ከዛ በተጨማሪ እዚህ ጋር the Renaissance has the following characteristics የሚከተሉት ባህሪያቶች አሉት ይለናል ባህሪያቶችን እናያለን The first characteristics of the Renaissance is the study of ancient Roman and Greek language, literature, and art, the use of reason ይለናል ስለዚህ የአኒሸንት ወይም ጥንታዊ ሮማን እና የግሪክ ቋንቋዎች መጠናት ጀመሩ ሊትሬቸር ወይም ስነ ጽሁፍ ላይ ጥናት ተደረገ ስለ አርት ወይም ስነ ጥበብ እንዲሁም use of reason ስንል የአመክንዮ ወይም ምክንያታዊ የሚባሉ ነገሮችን ማጥናት ተጀመረ ማለት ነው the support of freedom of thought and questioning mind the study of human being look አሁን በዚህ ዘመን አሁን ምን ሆነ ወይም በሬኔሳንስ ዘመን ምን ተደረገ freedom of thought በነፃ የማሰብ መብት ኦኬ ከዛ በተጨማሪ ደግሞ questioning mind የመጠየቅ መብት ተሰጠ ማለት ነው እንዲሁም the study of human being ያ ማለት የሰው ልጅ እንዴት መጣ ከየት መጣ የሚሉት የሪቮሉሽን የሚባለው ፓርት እሱ ነገር መጠናት ጀመረ ይለናል the use of vernacular or national language such as Italian or English rather than Latin in writing the invention and use of printing which began since 1454 ይለናል ኦኬ እዚህ ጋር ደግሞ ሌላኛ ባህሪው ምንድነው ካል national language የመጠቀም የናሽናል ላንጉዌጅ ለምሳሌ either Italian or English rather than Latin በላቲን ከመጠቀም ይልቅ በእንግሊዝ እና በጣሊያን ወይም ኦፊሻል ላንጉዌጅ ብሔራዊ ቋንቋ እንዲኖር ተደረገ ይለናል ማለት ነው እንዲሁም በዚህ ዘመን ምን ተፈጥሮ ነበር ፕሪንቲንግ የሚባለው ነገር ኢንቨንት ተደርጎ ነበር መቼ ነው የተመሰረተው ካል በ1454 አካባቢ ነው የተመሰረተው ማለት ነው ስለዚህ እዚህ ጋር የምታዩቸው እንግዲህ ካራክተሪስቲክሶች ናቸው ማለት ነው Great work of literature, painting, sculpture, architecture, and science were produced by the outstanding person to the Renaissance. እንግዲህ በዚህ ተሐድሶ በመንለው ዘመን ወይም የውቀት ተሐድሶ ብንለው ይሻላል
በዚህ ዘመን ምን ሆነ? ሊትሬቸር የሚባለው የኪነ ጥበብ ቅብ ነገር ስክላፕቸር፣ አርኪቴክቸር ወይም ኪነ ህንፃ ወይም ሳይንስ የምንለው ነገር በአውትስታንዲንግ ወይም ከፍተኛ የማሰብ ችሎታ ያላቸው ወይም እውቀት ያላቸው ሰዎች ምክንያት ስፕሪድ እንዲሆን ወይም እንዲስፋፋ ተደርጓል። ኢን ሊትሬቸር ዳቪን ኮሜዲ was written by the Italian Dante Alighieri። ኦኬ ዳቪን ኮሜዲ የተባለ ሊትሬቸር ወይም ስነ ጽሁፍ በጣሊያን ጸሐፊ ዳንቴ አልጊሪ በሚባል ሰው ተጻፈ ይላል። ዩቶፒያ የሚባል ደግሞ ዩቶፒያ by the Englishman ቶማስ ሞሬ በዚህ ደግሞ ኢትዮጵያ የሚባለው መጽሐፍ እንደተጻፈ ያመለክታል። ዶን ኪውቴት ኪውዞቴ ማለት ነው by the ስፔናርድ ካርቬንቲ። እንግዲህ ስማቸው እዚህ ላይ ከበድ ያለ because እዚህ ላይ የምንዋረው ስም ወይ ጣሊያንኛ ነው ወይም የእንግሊዝ ስም ነው ወይም የስፔን ስም ነው ማለት ነው። ሌላው ደግሞ the Holy Bible was translated to Germany by the Martin Luther። መጽሐፍ ቅዱስ ደግሞ በማርቲን ሉተር የጀርመን ማርቲን ሉተር by the way it's the formation of Protestantism ወይ የፕሮቴስታንት እምነትን የመሰረቱ መነኩሴ ናቸው ማርቲን ሉተር። ስለዚህ በማርቲን ሉተር ወይም የጀርመን ሞንክ ነው by the way ማርቲን ሉተር I think ወደፊት ስለ ሃይማኖት እናወራበታለን ማርቲን ሉተር ማን እንደሆነ። and different great plays were written by the English man William Shakespeare። እንግዲህ የተለያዩ ተውኔቶችም በዊሊያም ሼክስፒር የተጻፉ እንዳሉ ይነግረናል ማለት ነው። እንግዲህ በምን ዘርፍ ነው? በሊትሬቸር ወይም በኪነ ጽሁፍ ዘርፍ ነው። in the art ደግሞ በአርቱ ስንመጣ the Italian ሊዮናርዶ ዳቪንሲ or ዳቪንቺ እንለዋለን painted the last supper and ሞናሊዛን እና ላስት ሱፐር የሚባለውን ስዕል ደግሞ ሊዮናርዶ ዳቪንሲ የተባለ ጣሊያናዊ ሳሊ ነው የሳላቸው ማለት ነው። ሚኬላንጀሎ another Italian painter the creation of Adam the creation of Adam የሚለውን ነገር በአርት ዘርፍ ሰራ ማለት ነው። he also made the statue of the David and Moses and the Virgin and the dead Christ። እንግዲህ ምን ስክላፕቸር ስታቹ ሰራ ሐውልት ማለት ነው። ዳቪድ ወይም ዳዊት እንደማለት ነው። በአማርኛው ዳዊት ነው። ሞሰስ ስንል ደግሞ የሙሴን እንደማለት ነው። and virgin and the dead of Christ especially dead Christ ወይም ባጭሩ ኢየሱስ ክርስቶስ እና ከድንግል ማርያም ጋር የተገናኘ ነው። ይሄ ደግሞ እሱን ነገር መስራት ቻሉ ማለት ነው። ሌላው ዴንቶሎ an Italian sculptor made በስክላፕቸሩ ዘርፍ ደግሞ made the equestrian monument of Catamela and the Mary Magdalena. St. Peter Cathedral in Rome was a magnificent architectural work of the time ይላል። እንግዲህ ቅድስት ጴጥሮስ ካቴድራል ቤተክርስቲያን ሮም ውስጥ የኪነ ህንጻ ጥበብ ምልክት ነው ወይም እንደ ምስክርነት ሆኖ ተቀምጦ እናገኘዋለን ይላል ማለት ነው። እዚህ ጋር እንግዲህ የተጠቀሱ ነገሮች በሙሉ ምን ናቸው? በአርቱ ዘርፍ፣ በሊትሬቸሩ ዘርፍ፣ በስክላፕቸር ዘርፍ የተሰሩ ስራዎች ናቸው። እንዲሁም የሰሯቸው ሰዎችም ስም ዝርዝራቸው ተቀምጧል ማለት ነው። ይህ ሁላ ከየት ነው የመጣው? ከሬኔሳንስ ወይም እውቀትን ከመፈለግ ስለዚህ ከዛ የመጡ ናቸው ይለናል። ኢንሳይንስ ደግሞ ስናይ ቤልጂያን ቫሲለስ studied the human anatomy የሰው ልጅ አጽም ማጥናት ችሏል ማለት ነው። አንድ ቤልጂያን the Polish Nicholas Copernicus declared that the earth revolved around the sun። ኒኮላስ ኮፐርኒከስ ደግሞ መሬት በፀሐይ ዙሪያ ትሽከረከራለች የሚለውን ሐሳብ ይዞ መጣ ይለናል። በሳይንሱ ዘርፍ ደግሞ ስናየው until then it was believed that the sun and the planet revolved around the earth። እንግዲህ እስከዛ ድረስ ወይም ኒኮላስ ኮፐርኒከስ መሬት ፀሐይን እንደምትዞር ከመናገሩ ወይም ከማስተማሩ በፊት እንዴት ነው የሚታሰበው? መሬትን ነበረ ፀሐይና ሌሎች ፕላኔቶች የሚዞሯት ተብሎ የሚታሰበው ማለት ነው። ስለዚህ እሱ ዘርፍ በሳይንሱ ዘርፍ ነው ማለት ነው። እንግዲህ አጠቃላይ ሬኔሳንስ ላይ ያሉ ነገሮች እነዚህ ነው የሚመስሉት። እዚህ ላይ ሬኔሳንስ ላይ ደግሞ ማወቅ ያለባችሁ አንዳንድ
የአርት ሰዎችን ወይም የኪነ ጥበብ ሰዎችን ለምሳሌ እነ ዊሊያም ሼክስፒር እነ ሊዮናርዶ ዳቪንሲ እነማን እንደሆኑ የመሳሰሉ ነገሮች እነ ኒኮላስ ኮፐርኒከስ እነማን ናቸው ምን ስራ ሰሩ የሚሉ ነገሮችን መያዝ ይጠበቅባቸዋል ማለት ነው። ያን ያክል ብዙ የሚከብድ ፓርት እንደሌለው ነው የምነግራችሁ። አይ ቲንክ ክሊር እንደሆነላችሁ ተስፋ አደርጋለሁ። ኮሜንት ሴክሽን ላይ ያልገባችሁን ነገር ማሳወቅ ትችላላችሁ ማለት ነው። ቀጣይ ላይ ደግሞ የምናገኘው ዘ ሪፎርሜሽን ነው። ሪፎርሜሽን ደግሞ ከሃይማኖት ጋራ ሪሊጂየስ ሙቭመንት ነው። የቀደሙ ምን አይነት ሙቭመንት ነው ያልነው? ከኒዮሎጂ ጋር የተገናኘ ነው። እዚህ ጋር ምንድን ነው ያልነው? ኢንተሌክቹዋል ሙቭመንት ነው ያልነው። እዚህ ጋር ደግሞ ሪሊጂየስ ሙቭመንት ነው። The Reformation was a religious movement that leads to the separation of the Protestant from Catholic Church at the beginning of the 16th century. እንግዲህ በ16ኛው መቶ ክፍለ ዘመን መጀመሪያ አካባቢ ላይ የካቶሊክ ቸርች እና የፕሮቴስታንት ቸርች መለየት የሚያወራ ነው ማለት ነው ሪፎርሜሽን ስንል። So as the result of the movement, Protestantism was established. The Protestant reformer had been a member of Catholic Church. እንግዲህ ፕሮቴስታንት የሚባሉት ወይም የፕሮቴስታንቲዝም መስራቾች የካቶሊክ ቸርች አባል ነበሩ ይለናል። But they broke away from the Catholic Church after they accused the church official of the corruption and immorality. እንግዲህ ኢሞራል የሆነ ወይም ከምንድነው ሞራላዊ ያልሆነ ስራ ወይም ከስብና የወጣ ስራ ሲሰሩ ሲያውና በኮራፕሽን ውስጥ ለውስጥ ከፍተኛ የሆነ ኮራፕሽን በካቶሊክ ቸርች ላይ ሲሰራ ሲያው ፕሮቴስት አረጉ ማለት ነው። ፕሮቴስት ማድረግ ባይ ዘ ዌይ አን እንግሊሽ ተርም መቃወም ማለት ነው። ፕሮቴስት ማድረግ የሚቃወሙ ማን ነው? ካቶሊክ ቸርች የምትሰራውን ስራ ነው ሲቃወሙ የነበረ። በዋናነት ምንድነው የተካሄደው እዚህ ጋር መሰላችሁ? ካቶሊክ ቸርች ምናልባት እዚህ ጋር ካለን አንብበው ካለለ ነግራችኋለሁ። they were against the authority of the pope, especially on the matter of religious teaching. The Protestant opposed the practice of paradon of sign in return for the money by the Catholic Church ይላል። ባጭሩ ካለን እናነባዋለን፣ ከሌለ ግን ለምን እንደተገነጠሉ እንገራችሁ። አንድ የካቶሊክ ሞንክ ማርቲን ሉተር የሚባል ነበረ፣ የካቶሊክ መነኩሴ ማለት ነው። እሱ ሰው ካቶሊክ ቤተክርስቲያን ስፔሻሊ ሮም ነው እንግዲህ ካቶሊክ ዋናው ሴንተሩ ማለት ይቻላል። የሴንት ፔተር ወይም የቅዱስ ጴጥሮስን ቤተክርስቲያን ለመስራት ሲነሱ የገንዘብ እጥረት ይገጥማቸዋል ይላል። ስለዚህ የገንዘብ እጥረትን እንዴት አድርገው መቅረፍ እንዳለባቸው መላ ሲያፈላልጉ ምንድነው የሆነው? የመንግስተ ሰማያት ትኬት አዘጋጅተው መሸጥ ጀመሩ ይለናል። የመንግስተ ሰማያት ትኬት አዘጋጅተው መሸጥ ጀመሩ ማለት ገንዘብ ያለው ትኬቱን ይገዛል። ከዛ በኋላ እንደፈለገው የፈለገውን ኃጢአት ቢሰራ የሚል ችግር የለበትም። ቢኮዝ ትኬቱን ይዟል። ለምሳሌ አንድ በአውሮፕላን የሚሳፈር ሰው ትኬት ተያዘ ያዘ ነው አይደለ? ስለዚህ ልክ እንደዛውላ መንግስተ ሰማያት ለመግባት ትኬት ከያዘ ያዘ ነው። በት ደሃው ማህበረሰብ ወይም ጭቁኑ ማህበረሰብ ገንዘብ የሌለው ትኬት የለውም፣ መንግስተ ሰማያት መውረስ አይችልም የሚል አስተምሮ ይዘው መጡ። ከዛ ይህ እንደ ዋና ምክንያት ተጠቀሰ እንጂ በርካታ ወደ 99 የሚደርሱ ችግሮችን አውጥቶ ለጠፈ ይላል። እንግዲህ እኔ በተማርኩበት ዘመን ወይም እኔ በተማርኩት ሂስትሪ ማለት ነው። ስለዚህ እንደዛ ሆነና እኔ እዚህ ቤተክርስቲያን አባል መሆን አልችልም፣ እንደዛ አይነት ስርዓቶች በጣም ስርዓት አልበኝነት እየተስፋፋ ነው ብሎ ተገንጥሎ ወጣ ይለናል። ከዛ የራሱን ሙቭመንት አካሄደ ወይም ሪፎርም አደረገ ማለት ነው። ፕሮቴስት አደረገ። ከዛ ፕሮቴስታንቲዝም የሚባል ሃይማኖት መሰረተ ይለናል ማለት ነው። ሶ በዋናነት ከማን ጋራ የተገናኘ ነው ማለት ነው? they return for money by the Catholic Church ይላል። ከገንዘብ ጋር የተገናኘ ሃይማኖትና ገንዘብ ሪሌት አደረጉ ወይም ሃይማኖትን በገንዘብ መሸሻት ተጀመረ ማለት ነው። ሰው በዛ ምክንያት ተገንጥላ ወጣች ፕሮቴስታንቲዝም የምትባለው ሃይማኖት ማለት ነው። nowadays ፕሮቴስታንት ውስጥም አሁንም ከፍተኛ የሆነ በገንዘብ የሚሰሩ ሰዎች እንዳሉ በግልጽ ልነግራችሁ እፈልጋለሁ። especially in this time በአሁኑ ሰዓት በርካታ እንግዲህ በየትኛውም ዘመን ኑሮ የማያውቀውን ያክል ሐዋርያ እንዲሁም ነብይ የሚባሉ በጣም በርካታ ጭቁኑን ማህበረሰብ እየበዘበዙ ያሉ ከፍተኛ የሆነ ገንዘብ ለምሳሌ 10 ሺህ ብር እያዛችሁ ነው ምን በሉ እያሉ በገንዘብ ሃይማኖትን በገንዘብ እየደለሉ ያሉ ሰዎች እንዳሉ፣ ያ ማለት ከካቶሊክ ተገንጥሎ ስለወጣ ንጹህ ሆነ ማለት መቻል አይደለም። በውስጡ በጣም ብዙ የሚባሉ መጥፎ ሰዎች እንዳሉበትም ልታውቁ ይገባል ማለት ነው። እኔ ሃይማኖቱን ሳይሆን እያልኳችሁ ያለሁት ብዙ ሰዎች በዛ ሃይማኖት ውስጥ ተሰግስገው ከገንዘብ ጋር ሪሌት አድርገው የማያውቀውን ማህበረሰብ እየበዘበዙ እንዳሉ በዚህ ዘመን
ስፔሻሊ in our country ኢትዮጵያ ሌላውን ተውታ አፍሪካ ውስጥማ በጣም ነው የተበላሸው ስለዚህ እሱ አይነት አሰራም እንዳለ ልነግራችሁ ፈልጋለሁ ማለት ነው so the protestant reformer support some of the principle of capitalism such as individualism and the national state they thought that ordinary person should pray directly to God without a priestly intermediary እንግዲህ የፕሮቴስታንት አስተምሮ ምን የሚል አስተምሮ ይዞ መጣ ይላል ምንም በመሃል አማላጅ ምናምን የሚባል ነገር አያስፈልግም ቀጥታ ከጋድ ወይም ከእግዚአብሔር ጋር ምን ላለን ይላሉ መገናኘት እንችላለን እኛ ራሳችን እንደ ሰው መገናኘት እንችላለን የሚል አስተምሮ ነው ይዘው መጡ ለምሳሌ በሌላው ለምሳሌ በካቶሊክና በኦርቶዶክስ ላይ ስናይ እንግዲህ መጀመሪያ ኦርቶዶክስ ነበረ ከኦርቶዶክስ ካቶሊክ ተገንጥሎ ወጣ ከካቶሊክ ነው ፕሮቴስታንት ተገንጥሎ ወጣው ማን ነው ካቶሊክ ከኦርቶዶክስ የተገነጠለ ወይም ራሱን ችሎ የራሱን ሃይማኖት የመሰረተው በ1054 ነው ፕሮቴስታንት ደግሞ በ1517 ዓመተ ምህረት ነው ከካቶሊክ ተገንጥሎ የወጣው ማለት ነው ሶ በካቶሊክ እና በኦርቶዶክስ እምነት ላይ ቄሶች አሉ ወይም የሃይማኖት አባቶች አሉ የሃይማኖት አባቶች የምዕመኑን ንስሐ ይቀበላሉ ወይም ኃጢአት ሰርተው ከሆነ ንስሐ ይቀበላሉ ከዛም ጸሎት ያደርጉላቸዋል ከዛም ከእግዚአብሔር ጋር እንዲታረቁ ያደርጋሉ የሚል አስተምሮ አለው ነገር ግን በፕሮቴስታንት ውስጥ ሲኬድ ግን ምንም አይነት አስታራቂ ያስፈልግም ማንኛውም ኢንዲቪጁዋል ወይም ማንኛውም ምዕመን ቀጥታ ከፈጣሪው ጋር መገናኘት ይችላል የሚል አስተምሮ አለ ነገር ግን አሁን ስናየው ብዙ ነቢያትና ሐዋርያት የሚባሉት ለህዝቡ ጸልይላችሁ በማለት ከፍተኛ ገንዘብ የተቀበሉን ያሉት ያ ማለት ለህዝቡ ጸልዩላቸው ማለት ኢንዲቪጁዋሊዝም የሚለው አሰራር እንትን እያለ ነው ማለት ነው ሶ ህዝቡ ራሱ ለምን ራሱ በራሱ መጸለይ አይችልም ለምን እነዚህ ምንድነው የሚባሉት የሃይማኖት መሪዎች ስፔሻሊ ፕሮቴስታንት ላይ ያሉ የሃይማኖት መሪዎች ለምን ለህዝብ ይጸልያሉ ፕሪስቶች ለህዝብ ሲጸልዩ የሚቃወሙ ከሆነ እነሱ ሲጸልዩ ምንድነው ይሄን ነገር ሳይታችሁታል ወይ ብቻ እኔ እንጃ እንደዚህ አይነት አሰራር አለ ኤኒሃው ስለ ሃይማኖቱ እንደዚህ ነው ለማለት ሳይሆን ሳይንሱን ወይም ሂስትሪውን ማወቅ ስላለብን ነው እዚህ ላይ ያወራው ያለውኝ ማለት ነው they encouraged the saving of money and hard work ኦኬ ገንዘብ እንዴት መቆጠብ እንዳለበት እንዴት ጠንክረን መስራት እንዳለብንም ያስተምራል ይላል የፕሮቴስታንት እምነት ማለት ነው ፕሮቴስታንት opposition to the pope got a wider acceptance from the king of the national state of the Europe and the Germany princes who were against the power of the pope in their land እንግዲህ የፕሮቴስታንት እምነት የተመሰረተው የት ላይ ነው ጀርመን ነው because ማርቲን ሉተር የጀርመን መነኩሴ ነው ካቶሊክ ነበር መጀመሪያ ግን ጀርመናዊ ስለሆነ ጀርመን ላይ የተመሰረተው በዛ ምክንያት አንዳንድ ፓስተሮች ወይም አንዳንድ ነብይ ነን የሚሉ ሰዎች በርግጥ እኔ በራሴ ነብይ በዚህ ዘመን አለ ወይ ምናምን እሱ እንትና አይደለኝም አልቀበልም ፓስተር ግን ሊኖር ይችላል because አስተማሪ ማለት ነው ሃይማኖት አስተማሪ ነው ነብይ ግን የወደፊቱን የሚተነብይ ወይም ከዚህ ዘመን የረቀቀ ሰው እንደማለት ነው እሱ ሰው አለ ወይ አይመለከተኝም በርግጥ so ጀርመን እንግዲህ ለፕሮቴስታንት ሃይማኖት መመስረት አስተዋጽኦ ያደረገች አገር ነች because ማርቲን ሉተር ጀርመናዊ ስለሆነ ማለት ነው በዛ ምክንያት እንግዲህ እነዚህ ፓስተር ምንላቸው ነብይ ምንላቸው ሰዎች የሚጠቀሙት ቃላት አለ ይሄ ተራራራላ ባፖ ምናምን ይሉት ነገር ያ ነገር ከጀርመንኛ ጋር የተገናኘ ነው እግረ መንገዴን ግን እዚህ ለምሳሌ ስለ ሃይማኖት እያወራን ስለሆነ አንድ ነገር ልላችሁ የምፈልገው ነገር የትኛውም ሃይማኖት ተከታይ ሆኑ አገራችሁን አክብሩ ወላ እስልምና ሆኑ ኦርቶዶክስ ሆኑ ፕሮቴስታንት ሆኑ ካቶሊክ ሆኑ የትኛውም ሃይማኖት ተከታይ ሆኑ አገራችሁን ውደዱ because የእናንተን ሃይማኖት የምታራምዱት ሀገር እስካለ ድረስ ነው ምን መሰላችሁ የልልበት የፈለኩት ምክንያት ፕሮቴስታንት ውስጥ ብዙ ሰዎች ኢትዮጵያ ከ40 ጊዜ በላይ በመጽሐፍ ቅዱስ ላይ ተጽፋለች ነገር ግን ብዙ ፕሮቴስታንት ሰዎችን የገጥመውኛል ኢትዮጵያ የኛን ሀገር ኢትዮጵያ ሳይሆን ሌላ ኢትዮጵያ ናት ይያሉ የሚከራከሩ እኛ ያላከበርናትን ሀገር ማን ሊያከብርልን ነው ኦኬ እስከዚህ ድረስ ሀገርን እስከመቃወም የራስን ሀገር እስከመቃወም ድረስ የኛ ሀገር እዚህ ውስጥ ልትጻፍ አችልም የኛን ሀገር አይደለም እዚህ ላይ የጻፋት ምናምን እስከማለት ድረስ ከሃይማኖት በፊት ግን እኔ የምለው ታሪክ ብናነብ ጥሩ ነው ብዬም አስባለሁ ኦኬ ታሪክን እንዲቴል ማወቅ መቻል አለበት ከዛ በኋላ ሁሉ ነገር ረጋ ብለን ደርስበታለን ማለት ከዛ ውጪ ግን ለምሳሌ እኔ ክርስቲያን ነኝ እያልኩኝ የምኖርበትን ሀገር ማጥላላ ከሆነ እኔ ሙስሊም ነኝ እያልኩኝ የምኖርበትን ሀገር ማጥላላ ከሆነ ትርጉም የለውም ማለት ስለዚህ ሁሉም ሰው የየትኛውም ሃይማኖት ተከታይ ቢሆን የራሱን ሀገር ቅድሚያ ማክበር ይጠበቅበታል ማለት ነው ከዛ በተጨማሪ እዚህ ጋር ምን ይለናል the German peasants also supported
the peasant reformer ኦኬ ጀርመን ፔዛንቶች እንግዲህ ተመልከቱ ጀርመን ውስጥ የሚገኙ ገበሬዎች ወይም ጭሰኞች ይህን የፕሮቴስታንት ሪፎርመሩን ምን ይሉታል ይቀበሉታል አክሴፕት ያደርጉታል ለምንድነው አክሴፕት የሚያደርጉት ካልን they believe that protestant movement would enable them to get land እንግዲህ እነዚህ ፔዛንቶች መሬት የላቸውም መሬት የሚያገኙት ከነሱ በላይ ያለውን ሃየር ክላስ ወይም የንጉሱ ሊሆን ይችላል ወይ የኖቢሊቲውን መሬት በማረስ ነው የሚተዳደሩት ማለት ነው የፕሮቴስታንት ሪፎርመር ወይም ሙቭመንት ግን መሬት ያስገኝልናል ብለው ስለሚያስቡ ሰፖርት አድርገውት እንደነበር ያመለክታል The Reformation started in Germany by the Martin Luther in 1517. They established the Lutheran Protestant Church. ተመልከቱ ሪፎርሜሽኑ ወይም የፕሮቴስታንት እምነት የተጀመረው በ1517 ነው በማርቲን ሉተር ጀርመናዊ ነው በዛ ነው የተመሰረተው and they established the Lutheran Protestant Church እንግዲህ ሉተሪያን ቸርች የሚባል ቤተክርስቲያን አቋቋሙ ይለናል The German peasant and princes supported Luther The peasant war of German against the Catholic were fought between 1524 and 1525 እንግዲህ በጀርመን እና በጣሊያን በዋናነት ከፍተኛ ግጭት ነበረ because ጀርመን ላይ የፕሮቴስታንት ሃይማኖት ተመሰረተ ጣሊያን ላይ ደግሞ ካቶሊክ ቸርችን በከፍተኛ ሁኔታ የምትቀበልና ልክ ካቶሊክ ጣሊያን ላይ እንደተመሰረተ ተደርጎ ነው የሚነገረው ማለት ነው ስለዚህ በሁለቱ ሀገሮች መካከል ግጭት ነበረ ስፔሻሊ ለአንድ አመት ያክል የቆየ ከ1524 እስከ 1525 የቆየው ውጊያ እንደነበረ ይነግረናል ማለት ነው Jean Calvin was the French Protestant reformer who lived in Geneva, Switzerland and established the Calvinist Protestant Church in 1541 ከዚህ በኋላ እንግዲህ ፕሮቴስታንት የሚባለው ነገር ኢንዲቪጁዋሊዝም የሚባል ነው ዋና አስተምሮ ኢንዲቪጁዋሊዝም ማለት ማንኛውም ሰው ዳይሬክትሊ ከእግዚአብሔር ጋር መገናኘት ይችላል ወይም ከፈጣሪው ጋር መገናኘት ይችላል የሚል አስተሳሰብ ስላለ ወይም ይሄ ምንድነው የሚባለው ከሃየር ክላስ ወደ ላወር ክላስ ሊንኬጅ ስለሌለ ለምሳሌ አሁን በካቶሊክ እና በኦርቶዶክሱ ዘርፍ ብታውት ከላይ መሪው ዋናው መሪ አለ ከዛ ዝቅ ያሉ ለምሳሌ በኦርቶዶክሱ ብንር ለምሳሌ ፓትሪያርክ አለ ፓትሪያርክ ሃየር ክላስ ማለት ነው ከዛ ፖፖች ወይም ጳጳሳት አሉ ከጳጳሳቱ ስርም ሌሎች አሉ ስለዚህ ልክ እንደዛ ሄሪቴጅ አለው እንትን ማን ነው ሄራርኪ አለው የስልጣን ተዋረድ አለው በዚህ ጊዜ ግን ሄራርኪ የሚባል ነገር የለም እኔ ተነስቼ ለምሳሌ የራሴን ቸርች መመስረት እችላለሁ እኔ ተነስቼ መጽሐፍ ቅዱስን በፈለገኝ ወይ ተረድቼ ማስተማር እችላለሁ ኢንዲቪጁዋሊዝም የሚባል አሰራር አለ በዛ ምክንያት ማርቲን ሉተር ጀርመን ላይ ይህን ሃይማኖት ከመሰረተው በኋላ በርካታ የፕሮቴስታንት ሃይማኖት ተከታዮች የራሳቸውን ቸርች መመስረት ችለዋል nowadays በጣም በብዙ ሺዎች የሚቆጠሩ ቸርቾች እንዳሉ ይነገራል ያ ማለት ፕሮቴስታንቱ ነው ግን የተለያየ አስተምሮ ያለው ለምሳሌ ሰቨን ዴይ አድቨንቲስት የሚባል አለ መሰረተ ክርስቶስ የሚባል አለ በእኛ ሀገር ራሱ ስናየው በጣም ሐዋርያት ምናምን ነገር ብዙ ነው ብቻ በጣም በርካታ ወደ ትምህርታችን ስንሄድ ጂን ካልቪን የሚባለው የፈረንሳይ ፕሮቴስታንት ሪፎርመር የካልቪኒስት ፕሮቴስታንት ቸርች አሁን ላይ ሉተሪያን ፕሮቴስታንት ቸርች ነበር ታች ደግሞ ካልቪኒያን ፕሮቴስታንት ቸርች በ1541 ተመሰረተ ይለናል መሰረተው ካልቪኒዝም ስፕሪድ በስዊዘርላንድ ሆላንድ and ኖርዝ ዩሮፕ እንግዲህ እና ሃይማኖት በስዊዘርላንድ በሆላንድ እና በኖርዝ ዩሮፕ ማስፋፋት ቻለ ማለት ነው ካልቪኒስት ፎሎወር ኢን ፍራንስ were called the ሁገንታውስ ይባላሉ in Scotland John Knox established his own type of Calvinist Protestantism known as the Presbyterian Church in 1560 አሁንም ደግሞ ስኮትላንድ ማለት በአሁኑ ሰዓት ብሪቴን ውስጥ የምትገኝ ግዛት ነች አንድ ሰው ተነሳና ጆን ኖክስ የሚባል ሰው ተነስቶ የራሱን Presbyterian Church ብሎ የራሱን የፕሮቴስታንት ቸርች መሰረተ ማለት ነው በ1560 እንግዲህ ይህ በዛ ዘመን የነበረ ነው nowadays ግን ብትሄዱ እያንዳንዱ ኢንዲቪጁዋል ማለት ይቻላል ኢንዲቪጁዋል ስላችሁ እያንዳንዱ ሃይማኖት ተከታይ የራሱን የሆነ ቤተክርስቲያን ለመመስረት ነው እየጣረ ያለው ሁሉም ማለት ነው ኦኬ ሁሉም የራሱን የሆነ ቤተክርስቲያን መመስረት ነው የሚፈልገው ብዙ ጊዜ አንዳንዶችን ያላቀም እንደ ገቢ ምንጭ because እዚህ ላይ ቀድም እንደነገርኳችሁ hard working and ገንዘብን ከመሰብሰብ ጋር ስናየው ዳይሬክት የሆነ ሊንኬጅ እንዳለው ላይ አይተናል
ኦኬ ገበሬዎች ራሱ ሳፖርት ያደርጉት የነበረው መሬት ይሰጠናል የራሳችን የሆነ ነገር ይኖረናል ብለው ስላሰቡ ነው የጀርመን ገበሬዎች ሳፖርት አድርገውት የነበሩ ማለት ነው። ናይዳይስ ብዛት ያላቸው ሰዎች ለምሳሌ አገልጋዮች ምናምን የራሳቸውን ቸርች ነው መመስረት የሚፈልጉት። ለምሳሌ ከሆነ ሰው ጋር ጥገኛ ሆነው ሲሰሩ ከቆዩ በኋላ የኢኮኖሚክ ኢንዲፔንደንሲ ሲያውጁ ወይም የራሳቸው የሆነ ኢኮኖሚክ ሲኖራቸው ወይም ገንዘብ ሲኖራቸው የራሳቸውን ቸርች ይመሰርቱና የሆነ ከመጽሐፍ ቅዱስ ላይ አንድ ቃል ያመጡና ይለጥፉበታል። በቃ ያ የነሱ ቸርች ሆነ ማለት ነው። ሶ በጣም በርካታ የሚባሉ ቸርቾች እና ናይዳይስ እየተመሰረቱ ይገኛሉ ማለት ነው። in England King Henry VIII and Queen Elizabeth I separate the English Protestant Church from the Roman Catholic Church እንግዲህ ኢንግላንድ ወይም እንግሊዝ ሀገር ውስጥ ራሱ ሄነሪ 8ኛ እና ንግስት ኤልሳቤት የመጀመሪያ ወይም ቀዳማዊ ኤልዛቤት የእንግሊሽ ፕሮቴስታንት ቸርችን ከሮማን ካቶሊክ ቸርች ጋር ገነጠሉት። ምክንያቱም እንግዲህ ፕሮቴስታንት የወጣው ከካቶሊክ ቸርች ነው ብያቸዋለሁ። ካቶሊክ ቸርች ደግሞ በዋናነት ሮማ ውስጥ ነው ያለው። እንግሊዝም ራሷን ገነጠለች ማለት ነው በዚህ እምነት ውስጥ ገብታ ማለት ነው። ቢኮዝ እዚህ ላይ ስኮትላንድ እንደነገርኳችሁ ስኮትላንድ ፐርስፔሪቲያን ቸርች የሚባል ነገር ስለተመሰረተ ስኮትላንድ ደግሞ ከእንግሊዝ ሀገር ጋር አብሮ ስለሆነ ማለት ነው። so the English Protestant managed to establish a national church which comes to be known as the Anglican Church እንግዲህ እንግሊዝ ላይ ያለው ፕሮቴስታንት ቸርች ደግሞ ማን ይባላል? the Anglican Church የሚባል ስያሜ ተሰጠው ማለት ነው። አሁን እዚህ ላይ እስካሁን ያየናቸው the Lutheran Protestant Church, the Calvinist Protestant Church, the Presbyterian Church, Anglican Church የምንላቸው አሁንም የማን ዘርፎች ናቸው? የፕሮቴስታንት ዘርፎች ናቸው ማለት ነው። በዛ ዘመን የነበሩ ናቸው እንግዲህ እነዚህ ሁላ። So Protestant Reformation leads to the Catholic Counter Reformation በአጭሩ የፕሮቴስታንት ሪፎርሜሽን ካቶሊክን የመቃወም ሪፎርሜሽን ነበር ማለት ነው። Okay, and the Counter Reformation was a religious movement of the Catholic Church to form itself as a response to Protestantism በአጭሩ እዚህ ላይ እንግዲህ ማጠቃለል ያለብን ነገር ምንድነው? ፕሮቴስታንቲዝም የሚባለው ከካቶሊክ ቸርች ተገንጥሎ የወጣ መሆኑን ከዛ በተጨማሪ ተገንጥሎ ከወጣ በኋላ በርካታ ሰዎች የራሳቸውን ቸርች መመሰረት የቻሉ መሆኑን እንዲሁም ሃይማኖቱ ኢንዲቪጁዋሊዝም የሚባለውን አስተምሮ የሚያስተምር መሆኑን ያ ማለት እያንዳንዱ ሰው ዳይሬክትሊ ከጋድ ጋራ መገናኘት የሚችል መሆኑን ያመለክታል። በዛ ምክንያት ብዙ ሰዎች የራሳቸውን ቸርች እየመሰረቱ ነው። ናይዳይስ በጣም በብዙ ሺዎች የሚቆጠሩ ቤተክርስቲያኖች በካቶሊክ ቸርች ውስጥ እንዳሉ ያመለክተናል ማለት ነው። እዚህ ጋር a series of reform were introduced by the Catholic Church. Anti-Catholics were attacked and even put to death of the Catholic country of Spain, ፖርቹጋል ኤንድ ፍራንስ። ያ ማለት እንግዲህ የፕሮቴስታንቲዝም ሃይማኖት መመስረት ካቶሊክን በከፍተኛ ሁኔታ እንድትቀጭጭ ያደረገበት ሁኔታ ነበረ። በዋናነት ስፔን ላይ፣ ፖርቹጋል ላይ እና ፍራንስ ላይ። in Spain a missionary organization known as the Society of Jesus was formed by the Ignatius Loyal in 1534 and the member of society is called Jesuit were active in the American, Asian and African። እንግዲህ ጀስዊት የሚባሉ አሉ። ጀስዊት ወይም ምን ይባላሉ ሌላ ስማቸው? ሶሳይቲ ኦፍ ጀሰስ የሚባሉ እንግዲህ እነዚህ ሰዎች በዋናነት የፕሮቴስታንት ሚሽነሪ ይባላሉ። እነዚህ ምንድነው አላማቸው? የፕሮቴስታንት ሃይማኖትን ዲስፋፋ የማድረግ ስራ የሚሰሩ ናቸው። በዋናነት ካቶሊክን ይቃወሙ የነበሩ ናቸው። ናይዳይስ ፕሮቴስታንት አሁን የሚቃወም ካቶሊክን ብቻ ሳይሆን ኦርቶዶክስንም እየተቃወመ ያለ ሃይማኖት እንደሆነ ያስቀምጥልናል ማለት ነው። ስለዚህ አጠቃላይ የዛሬው ክላስ የሚመስል ነበረ። በዋናነት ስለ ሪፎርሜሽን አውርተናል። ሪፎርሜሽን እንግዲህ ከሃይማኖት ጋር የተገናኘ ነው። ሪነሳንስ ደግሞ ከእውቀት ጋር የተገናኘ ነው። ከዛ በተጨማሪ ሎንግ ዲስታንስ ትሬድ ምን እንደሆነ አይተናል። ኤርሊ ካፒታሊዝም ምን እንደሚመስል አይተናል ማለት ነው። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ያልገባችሁ ጥያቄ ካለ ኮሜንት ሴክሽን ላይ ብታሳውቁኝ የሚደርሰኝ ይሆነኛል ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም በየጊዜው የሚለቀቁ ቪዲዮዎች ወደ እናንተ እንዲደርሱ ደግሞ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። በሌላ ጊዜ በሌላ ቶፒክ እስከምንገናኝ ድረስ መልካም ሁሉ ተመኘው። መልካም ጊዜ። ባይ ባይ።